لا إثيوبيا أرثوذكس تواهدو بيتا كريستيان قدوس سينودوس يتسطى مغلجا بمنفس قدوس يميمار راو يا قدوس سينودوس يا تواهدو أرثوذكس تواهدو بيتا كريستيان منفساوي فتح بفتح منفساوي عن قص عمس قطر متوسل سعارات بتدنققو مسارات ملاته قبائيو يركب كاهنات مدبن ياسب سباون كغنوت عندقان 2015 عامه مهرت جمرو اسكغنوت 16 2015 عامه مهرت سياكاهيد سنبتوال ولاته غوايو لبيت كريستياناچين عندنت لهواريوي تلوكو مسفافاتنا منفساوي ارغت تكرت بمستت لبيت كريستياناچيننا لهاغراچين تقامي يهونو وسانيوچين اسالفوال بزيحو مسرت اندنيا قدست بيت كريستياناچين يا سلام گللات اندمهونوا سلام مسرتاوي تلوكوا نو سلازي وقتاويون چگر تاسابي بمادرك بملاو هاگراچين زلاقي سلام لمامطات ببصوان ليقانه باباسات يميمرى بهاگر وستم هنا بوچو كابوچ كالو تقوامات غارا يميسرى بهاگريتو منگستم هنا بعالم اقف درجه اوقنا يمينورو يسلام كوميتي قدس سينودوس سييموال ولتهنيا በትግራይ ክልል በሚገኙት አይጉረ ስብከት ተቋርጦ የነበረው መንፈሳዊና አስተዳደራዊ ግንኙነትን በተመለከተ ቀደም ሲል በቅዱስ ሲኖዶስ ተሰይሞ በሰራ ላይ የሚገኘው ልዑክ የጀመረውን ቅስቀሳ እንዲቀጥል የሚመለከታቸው የመንግስት አካላትን በማነጋገር تلقون اندفتسم لاتقبائيو مماريا ستوال سوستنيا بسامينو يهاجراتشين كفل بتفتارو تورنت مكنيات بتغراي كلل يميقنيو وغنو تشاتشين ياللوبتن كفتنيا چگر تاسابي بمادرك اس چوكواي يوهن سبعاوير داتا يمياس فلقاتشو بمهونو 20 ሚሊዮን ብር ድጋፍ እንዲደረግ ቅዱስ ሲኖዶስ ወስኗል። አራተኛ በወቅታዊ ችግር ምክንያት በመላው ሀገራችን ጉዳት ለደረሰባቸው ወገኖቻችን ሁሉ በአጠቃላይ ችግሮችን በጥናት በመለየት ቤተክርስቲያናችን ምእመናን ልጆቿን በማስተባበር ሁለንተናዊ ሰብአዊ ድጋፍ የማጸናናትና የመጎብኘት መርሃ ግብሮች እንዲደረጉ ቅዱስ ሲኖዶስ ወስኗል። አምስተኛ መቀሌ የሚገኘው የቅዱስ ፍሬ መናጦስ አባ ሰላማ ከሳት የብርሃን መንፈሳዊ ኮሌጅ የሰራተኞቹን ደመወዝና የሥራ ማስገጃ በጀት እንዲለቀቅና በ2016 በጀት ዓመት ተማሪዎቹን በመቀበል መደበኛ የሆነ የመማር የማስተማር ሥራውን ሂደት እንዲቀጥል ቅዱስ ሲኖዶስ መመሪያ ሰጥቷል። ስድስተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመጪው 10 ዓመታት የመንፈሳዊ እና ዘላቂ ልማት ግብ መሪ እቅድ በማጽደቅ በሁሉም የቤተ ክርስቲያናችን መዋቅሮች ተግባራዊ እንዲደረግ ጉባኤው ወስኗል። ሰባተኛ የቤተ ክርስቲያናችን ቀደምት አበው በቅድስት ሀገር ኢየሩሳሌም ገዳማት
እንዳስፋፉ ሁሉ የነሱን አሰረ ፍኖት በመከተል በቅርቡ በሰሜን አሜሪካ ካሊፎርኒያ ግዛት የተቋቋመው ሆህተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ አንድነት ገዳም እንዲጠናከር በተጨማሪም በጀርመን እና አካባቢው ሀገረ ስብከት ያስተዳደር የጽሙና የትምህርትና የምርምር ማዕከል እንዲመሰረት ቅዱስ ሲኖዶስ መመሪያ ሰጥቷል። ስምንተኛ በኦሮሚያ ክልል በሚገኙ አህጉረ ስብከት ተፈጥሮ በነበረው ወቅታዊ ችግር ምክንያት በአህጉረ ስብከትና በአብያተ ክርስቲያናት አገልግሎት ስለተቋረጠ በርካታ ምእመናንና ካህናት በእስርና እንግልት ላይ ስለሚገኙ በዚሁ መነሻነት ችግሮች እንዲቀረፉና ወደ መደበኛው የአሰራር መዋቅር እንዲመለስ ሰባት ሊቃነ ጳጳሳትን በመሰየም ከፌደራልና ከኦሮሚያ ክልላዊ መንግስት ጋር በመወያየት ችግሮች እንዲፈቱ እንዲደረግ ቅዱስ ሲኖዶስ ውሳኔ አሳልፏል። ዘጠነኛ የመንፈሳዊ ኮሌጆች መከፈትና የአብነት ትምህርት ቤቶች መጠናከር በተመለከተ በኢሉ አባበወራ የመቱ ፈለገ ሕይወት የነገረ መለኮት መንፈሳዊ ኮሌጅ እንዲከፈት የተፈቀደ ሲሆን በሌሎች አህጉረ ስብከት ሊከፈቱ የታሰቡ ኮሌጆችን እና የአብነት ትምህርት ቤቶችን መሰረታዊ ጥናት ተደርጎ ለ2016 ዓመተ ምህረት የጥቅምት ቅዱስ ሲኖዶስ ምልአተ ጉባኤ እንዲቀርብ መመሪያ ሰጥቷል። አስረኛ ሲመተ ኤጲስቆጶሳትን በተመለከተ ክፍት በሆኑ እና በተደራቢነት በተያዙ ጉልህና አንገብጋቢ ችግር ባለባቸው በኦሮሚያ ክልልና በደቡብ ክልል ባሉ አህጉረ ስብከት ላይ 9 ኤጲስቆጶሳት እንዲሰየሙ መራጭ ኮሚቴ ሰይሟል። ወደፊትም ተደርበው በተያዙና አስፈላጊ በሆኑ አህጉረ ስብከት እንደየአስፈላጊነቱ በመንበረ ፓትርያርክ ተጠንቶ እንዲቀርብ ቅዱስ ሲኖዶስ ወስኗል። በመጨረሻም በሀገራችን በአንዳንድ ቦታዎች የሚታዩትን አላስፈላጊ ግጭቶች፣ የዜጎች መፈናቀልና ስደት ተወግዶ ሁሉም ዜጋ በሀገሩ በእኩልነት በሰላምና በፍቅር ተከባብሮ በአንድነት እንዲኖር ለማድረግ ግጭቶችና አለመግባባቶች በውይይት እንዲፈቱ ቤተ ክርስቲያናችን የሰላም ጥሪዋን ታስተላልፋለች። እንዲሁም በመላው ዓለም ጦርነት ባለባቸው ሀገራት ሁሉ ሰላምና እርቅ እንዲሰፍን በመመኘት እና በመጸለይ የቅዱስ ሲኖዶስ ምልአተ ጉባኤ ከግንቦት 1 ቀን 2015 ዓመተ ምህረት ጀምሮ እስከ ግንቦት 16 ቀን 2015 ዓመተ ምህረት ድረስ ሲያካሄድ የቆየውን ጉባኤ በጸሎት አጠናቀዋል። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ግንቦት 16 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ።